ዛሬ እንግዲህ ከምን ጊዜውም በተለየ እንዲሰብሰብ ብለን እንደምታዩ እንጃችን ላይ ሐብሐብ ይዘናል ማለት ነው። ስድስት ሐብሐብ አለ፣ ስድስት ሰዎች አለን። ይሄንን ሐብሐብ ቢላ ሳይጠቀሙ በራስ ዘዴ ሰብሮ ሐብሐቡን መጨረስ ቻሌንጃችን ይሄ ነው። ቻናሉን ላይክ ሼር ሰብስክራይብ ማድረግ ቤተሰብ ይሁኑ። ብሬክ ሳበሻዊ አዋጅ ሰብስክራይብ ያርጉ እንዳይረሱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክ ሳበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በእያላችሁበት ያለም ዳርቻ ሁሉ ሰላማችሁ ብዝዝት ይበልን። ዛሬ እንግዲህ ከምን ጊዜውም በተለየ እንዲሰብሰብ ብለን እንደምታዩ እንጃችን ላይ ሐብሐብ ይዘናል ማለት ነው። ይህ በቻናሌ ለመጀመሪያ ጊዜ ነው ይሄን ቻሌንጅ እናደርገው ማለት ነው። የዛሬው ቻሌንጃችን ምንድነው? ስድስት ሐብሐብ አለ፣ ስድስት ሰዎች አለን። ይሄንን ሐብሐብ ቢላ ሳይጠቀሙ በራስ ዘዴ ሰብሮ ሐብሐቡን መጨረስ ቻሌንጃችን ይሄ ነው። በቻሌንጁ አሸናፊ የሆነ ሰው የአንድ ሺህ ብር ሽልማት አለው። ዳኛ እህታችን አለች። ምንም አይነት ማትረፍ ምናምን የሚባል ነገር የለም። እንደዚህ መሬት ላይ እንደዚህ አድርጎ መስበር አይቻልም። በእጅ በቦክስ ከፈለክ በቴስታ በምናምን ሰብረ ነው የምትበላው። ያሸነፈ የአንድ ሺህ ብር ሽልማት አለው። ሁላችሁም ዝግጁ ናችሁ? ሬዲ? ኦኬ። ምንድን ነው የምናደርገው? የሐብሐቡ ፓርት ላይ ያለውን ቀይ እንትን መቅረት የለበትም። በስነ ስርዓት መበላት ያለበት። ዳኛ አለች። በስነ ስርዓት ማየት አለብሽ። ቀድሜ ጨርሻለሁ ያለ ሰው በደንብ ካልበላው አላሸነፈም ማለት ነው። ያውም ከጨዋታው ውጪ ይሆናል ማለት ነው። ስለዚህ ለማሸነፍ ከፈለጋችሁ እያንዳንዷን ቀይ ፓርቲ ያለችውን በደንብ አድርጋችሁ መግመጥ አለባችሁ ማለት ነው። ኦኬ። በዚሁ አጋጣሚ ግን ሐብሐብ በጣም ትልቅ ጥቅም አለው። ለምሳሌ ውሃን ማዘውተር የማትወዱ ሰዎች ትኖር ይችላላችሁ። ውሃን መጠጣት ብዙ ጊዜ የማታበዙ ሰዎች ልትኖር ይችላላችሁ። ነገር ግን ሐብሐብ የምትወዱም ካላችሁ የምትጠሉም ካላችሁ ብቻ ሐብሐብ ጠቃሚ ነው። ጠቅሙ ደግሞ ለምንድን ነው? ኩላሊት፣ ለኩላሊት እጥበት በጣም ጠቃሚ የሆነ አትክልት፣ የአትክልት ምግብ ነው ማለት ነው። ስለዚህ ሁላችሁም በዚሁ አጋጣሚ ሐብሐብን መመገብ አለባችሁ። የሕክምና ባለሙያዎችም በዚህ አጋጣሚ ይህንን እንድንበላ ሁልጊዜ ይመክራሉ ማለት ነው። ምክንያቱ እዚህ ሐብሐብ ውስጥ ላይ ያለው ነገር ምንድን ነው? ውሃ ነው። ስለዚህ ውሃ አለው ሐብሐብ። ሐብሐብ ስንበላ ሆዳችን ነው የሚሞላው፣ የሚሞላው ደግሞ በውሃ ነው። ስለዚህ ሐብሐብን መብላታችሁን እንዳትረሱ። እንትና አድርግ፣ እንደዚህ መስበር የለም የለም፣ ብቻ ቁጭ አድርገህ ግን መስበር ትችላለህ። ቁጭ አድርገህ ግን ማለት ካላት ማለት ነው። አዎ። በእጅ በምናል ኖ ኖ፣ ምንም አይነት እቃ አትጠቀምም። ይሄንን ሐብሐብ ለመስመር ምንም አይነት ነገር አትጠቀምም። እንደዚህ አድርገህ መሬት ላይ መምታት አትችልም። በቃ በራስህ ጉልበት በተለያየ ኖ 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 እንደዚህ ትቀመጣለህ። ኦኬ። እንደዚህ ትቀመጣለህ። ሐብሐቧ እዚህ ነው ያለችው። ከፈለክ እንዲህ አድርገህ ከፈለክ እንዲህ አድርገህ ከፈለክ በቃ አይቻልም፣ አይቻልም። ቁጭ ብለህ ነው ማድረግ ያለብህ። ቁጭ ብለህ እንደዚህ ማለት ነው። አንድ ሺህ ብር ከሆነ ሽልማቱ
ቻሌንጁ ምንድነው ታዲያ ማለት? መብላት ራስ ቆይ ቻሌንጅ እኮ ነው ይሄ። ኖ ኖ ኖ ሰብረ መብላት አለበት። ለቻናላችን አዲስ ከሆናችሁ ቻናላችን ሰብስክራይብ በማድረግ የምን ጊዜም ቤተሰብ እንድትሆን ተጋብዛችኋል ማለት ነው። እኔ እርግጠኛ ነኝ አሸናፊ እንደምሆን ምንም ጥርጥር የለውም። ተስፋ አድርጋለሁ እንደማሸንፍ ሐብሐብን በጣም ስለምወድ ማለት ነው። ሐብሐብ የማትወዱ ሰዎች ካላችሁ ግን በደንብ ለመመገብ ሞክሩንላለን። ሌትስ ጎ። ኦኬ ኖ አሁን አለ መጀመር ያለብን ዳኛ ጀምሩ ስትለን አንዱ ለሰው ሲባል ክብርት ዳኛ ሆይ እንግዲህ ማዳላት የለም በደንብ አርገው መዳኘት ይኖርቦታል። ስለዚህ ያንዳንዱን ሰው በልቶ የሚጥላትን ነገር ከፊት ለፊቱ እዚ ላይ ነው መጣል ያለበት። ኦዲት ማለት አዎ ፊት ለፊት ላይ። እሺ ኦኬ አጭማ ተነስተሽ ያየሽ እንደዚህ ትግሪ ነው የሚታየኝ። እሺ ኦኬ ለመጀመር አንድ
የኔ ነይ ትይ ሁለት አንተ ገብታችን አስወጣው ወደ ውጭ የቲክቶክ ማንደሰር ማይ ያል በሰማው የኔ አዎ እይ ቀይ ነው ይው የቴዲ ቀይ ነው የኔ ማውጣ በጣም ይጥሙ እኮ አዎ የኔ ምንም አይጥሙ ጨርሻለሁ እኔ ቆይ ያጫሽ ይሄ ነው አዎ ያንተ እኮ አባናዋ ከቤት ውጭ ወደ ውጭ ወደ ውጭ አደ ወደ ውጭ አጣ ባደ ወደ ታም ዘዋራ ጀል ይብስራ ትግብልሃ ወደ ውጭ ወደ ውጭ አንተ ፈታኝ ወን ወስጂ መናባ ብድል ዳኛ ማን አቸነፈ ማይኮ ሰተሁ ባና ዳኛ ትክራለ ተረፈ ያ ምን ይደርባል ሞ አባከ አንዴ ታጥበት መጣ እየዘጋን ነው ዋኛ በተ ግማሽ ግሪት አርጉ እ ግማሽ ግሪት አርጉ ኦኬ የባን ወአኝ ግርሙኛል እንዴዚህ አይነት አላማ ነው ታጥቆ ነው የመጣው በቃ እኛ 1000 ብር ላለማጣት መጀመሪያስ ጀምረን ተሰጠን ይስበረለ አይኑ ያዩ ሀብሀው አይኑ ወጣል ፈቅሯል ዘኔ ይባ አሻውን ቆም ማንዴ ረብሽታል አውጣው አንዴ ደፊ ተስፋ ነበር ማሽን እንድታውቅ ተስፋ ነበርሽ ባይዞ እግዚአብሔር ወይኔ እኔ ማንተ አስባይ ነው ተስፋ ነበር አዎ አንተ ጨርሰው ነበር ተስፋ ነበር አስባይ ነው ያሸነፈ አንተ ተስፋ ነበር እኔ ኳላ ነኝ አንደኛ አባና በእና ስሜት ተቆጣጥርና እኔም ሊያቅለሸልሽኝ ነው ለማንኛውም ውድ ተመልካቾቻችን ያው የኔ እንደ ፎከርኩት አይደለም እንደምትመለከቱት ያው አጀማመሪ አሪፍ ቢሆንም እኔ መድረክ ብሞት ብመራ ማለት ነው ኦዲየንስ ተሰውቀጫው የኔ ይሄ ነው ያይሉ ደግሞ ይሄ ነው አላስተለም ያባና ደግሞ ይሁት በጣም እንዳለ እንዴት አርጎ እንደበላ በጣም ነው የሚገርመው ያው የቴዲ ደግሞ አንተ ጭራሽ ወደ ውስጥ ነው እንትን ያልከው ባይ ዘ ወይ አባሃና ባይቀጣ ኖሮ ያንተ ተስፋ ነበር ተስፋ ነበር ምን ዋጋ አለው ግን አሁን ባዳ ያሸነፈው እኮ ያንታለ አለጣም ያንተ ዝብሩ እኔ ካልወጣ አዎ ይሳልወጣ ወይኔ መጀመሪያ እንደዛ ነበር ማለት የነበረብን ማስተዋክ ማስተዋክ የለበት እሺ ኩብራትና ኩብራን አንዴ ቆም ይበሉ ሽልማቶን ይቀበሉ ማለት ነው ደህበዩ ዋው አባና እንኳን ደስ አለ እንኳን አብረን በጣም የሚገርም ነው እንግዲህ አባሃና በዛሬው ቀን በሐብሐብ ቻሌንጅ ላይ የአንድ ሺህ ብር አሸናፊ ሆኗል ማለት ነው። ይሄ እጅግ በጣም ደስ የሚል ነገር ነው። ሁላችሁም ለሐብሐብ ፍቅር ይኑራችሁ እንላለን። ክብርት ዳኛ ደግሞ እዚህ ሆነው ያው ስለ ዳኙ እናመሰግናለን። ሁላችሁም ካላችሁ ሐሳብ መስጠት ትችላላችሁ። በጣም ደስ ብሎኛል። ይገባኛል ምንም እንኳን የበለሁትን ባይቀበለኝም ግን ተሸላም በመሆኑ በጣም ደስ ነው። አየለውስ ጫውታው እንዴት አየው? ቻሌንጁ እንዴት ነበር? በጣም ከባድ ነበር። ኤይ ደስ ይምልብ አባና በጣም ከባድ በእናት አንዴ በቃ ውጣ። ደስ ይምል ግን በጣም ከባድ ነው። የማሸነፍ ተስፋ ነበር። ደሞ ከብሮ ታስተውቅ። እሺ እኔ የማሸነፍ ተስፋ ነበረኝ ግን በሐብሐቡ ምክንያት አላሰነፍኩም። ያ
የሀብሀቡ ችግር ነው እንጂ እኔ አይደለም። ያንተ ኦልሬዲ አልበሰለም እና ጨዋታው እንዴት ነበር? ጨዋታው ያው አሪፍ ነበር። ያው እኔ እኮ ኖርማሊ ጨርሼዋለሁ እኮ ምንም የቀረው ነገር የለም። ትንሽ ነው የቀረው። ዞሮ ዞሮ አሸንፊያለሁ። ይሱ ስለወጣ ጨዋታው በጣም ደስ የሚል ጨዋታ ነበረ። ግን አጋጣሚ ማስተዋወቅ ባይኖረው አሪፍ ነበር። ያሸነፈውን ነበር። ያው ጨዋታው እንዳሉት በጣም አዝናኝና በጣም አሪፍ ጨዋታ ነበር። ግን ሀብሀቡ ኑሮ ሳይ እኔ አልበሰለም እንጂ የበሰለ ቢሆን ኑሮ አሸንፍ ነበር የሚል ግምት አለ። በጣም ምንም በቃ ይዩት፣ በቃ ፍሬ ነው እንዳለና በጣም አስቸጋሪ ነበርና ሽልማቱ ለእኔ ይገባኝ ነበር። ችግር የለውም እኔ ባህና ስላሸነፍ ደስ ብሎኛል። ያው እንኳን ደስ አለ። አሁን ተሽሎኛል፣ ተሽሎኛል ብላ እና ይሄ ቻሌንጅ ነው። ኦልሬዲ ቤተሰብ ጋር ሆናችሁ እንደዚህ በጥቂቱ ቻሌንጅ መስራት ትችላላችሁ። ግን አሁን ለምሳሌ እኔ ለምን አስታወከው ምናምን የምትሉት ነገር የሆነ የሆነ ነገር ከመጠን በላይ ስትበላ ወይም ስትጠጣ ያስታውካል። ግድ ነው ማለት ጨጓራ ከሚገባው በላይ ከበላ ወይም ከጠጣ ያስታውካል። እና ለዛ ነው እና በየቤታችሁ ለጤንነታችሁ በተወሰነ መልኩ መብላት ሀብሀብ በጣም ለጤናማ ትልቅ አስተዋጽኦ አለው። እንዲሁ ይሄ ነገር ቢለመድ በጣም የተሻለ ይሆናል ማለት ነው። በተለይ ለኩላሊት ለኩላሊት አሁን በቃ የሆነ ኩላሊት በዚህ ጊዜ በኢትዮጵያ ሀገራችን በጣም አስከፊ በሽታ ሆኗል። ብዙ ሰዎች ደግሞ ውሃ በብዛት መጠጣት የማይወዱ ይህንን ነገር ደግሞ የሚጣፍጥ እንትንም ስላለው በጣም በጣም አሁን ለኩላሊት እጥበት አባባሌ ያው ዞሮ ዞሮ ግን ጤናማ ቢሆንም ያጥበዋል፣ ውስጡ እንዲጸዳ ያደርገዋል እና የተሻለ ነው ማለት ነው። አመሰግናለሁ። እሺ፣ ክብርት ዳኛ፣ ጨዋታው ቻሌንጅ እንዴት አየሁት? ስሜቱስ ምን ይመስል ነበር? ጨዋታው በጣም አሪፍ ነበረ እና ፉክክሩ ራሱ በጣም ደስ የሚል ጨዋታ፣ በጣም ደስ የሚል ውድድር ነበረ እና አሪፍ ነበር። ግማሹ ሀብሀብ ያው ስላልበሰለ ምናምን ስላስቸገራቸው ነው እንጂ ውድድሩ አሪፍ ነበረ በጣም። ፍትሃዊ ዳኛ ነው መሆንሽ ደስ ይላል። በቀጣይ ደግሞ አንቺም እዚህ ፉክክር ላይ ትገቢያለሽ፣ አንላቀቅም። ዋው! በጣም እጅግ በጣም የሚገርም ቻሌንጅ ነበር። ቻሌንጃችን እንደወደዳችሁት ደግሞ ተስፋ እናደርጋለን። ቻሌንጃችን ከወደዳችሁት ምን አድርጉ? ላይክ ማድረጋችሁ እንዳትረሱ ማለት ነው። ለእኔ ስትሉ ማለት ነው። በዚህ ቪዲዮ በጣም በጣም ብዙ ላይክ ያስፈልጋል። በቀጣይ ከዚህ የተለዩ በጣም ብዙ ከባባድ የሆኑ ሽልማት ያላቸው ቻሌንጆች ይኖሩናል። እስከ ፍጻሜው አብራችሁን ስለቆያችሁ ጊዜያችሁን መስዋዕት አድርጋችሁ አክብራችሁ እኛ ጋር ስለነበራችሁ እጅግ በጣም በጣም ከልብ እናመሰግናለን። እንወዳችኋለን። ሰላም ሁኑልን።